አመን የሆነ ሰው በዚህ ኸይደ በዚህ መስ እግዚአብሔር ናብ ዘኸባው እንትኒ እግዚአብሔር ወደዛ አካባቢ መራኝ ዘለኸባ በዚህ በዚህ አካባቢ በቀኝ በኩል ያለሽ ሰው መስመራው አይሐምሻ መነጽር ገርከለኸባ አራተኛ አምስተኛ መነጽር ያደረግሽ ሰው መነጽር አርገሻለሽ 1 2 3 4 5 መነጽር ገርከለኸባ መነጽር አርገሻለሽ ነይ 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 ቶሎ በይ ካበይ ከተማ መጥተሽ ከይ ከተማ ላይ መጣሽ እ ቤስትሮስ ነይ እግዚአብሔር ወዳጣ ገብርኤል ከይል ተወትዩ ለእግዚአብሔር ተወትዩ ደግም ከኸይትር እዩ አታሜን ነው ወይ አሜን ትድኾነ ሰብ አሜን ይበል ባያሶሰብ ሎሚ ለእግዚአብሔር ወዳጣ እገረላ አሜን ደግማ አይትሪኦንያ አሜን አፌስትሮስ አብድፈልት ወሁሉም ምስክር ከረኸ ቆማ እዩ ለእግዚአብሔር ታሪክ አታደ ሰብ አሜን ይበል ባያ አሜን አውዝም ጻይ ወረላ ኢየሱስ ና yes እግዚአብሔር እንደዚህ አለ ውርደትኪ ውርደትሽን ውድቀትኪ ውድቀትሽን ጸላይ ዘምጾ ጣላት ያመጣው ቀይሬ ቀይሬ አብቱ ቡሙሉ ተከተማ በከተማው ላይ ንክብር ምክንያት ከገብረከ ለክብር ምክንያት አረግሻለሁ አሜን አሜን ፕሬስ ጋድ ገታ ወንደም ለካየ ሰሳል ቸከረ ነከራ ዘምሎ መኖር ኢየሱስ ጋር ብጸንሐ ቃል ጸጋ ክርስቶስ ከም እተሃነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com ብምጽሓፍ ናይ ምዝገባ ሓበሬታ ክትረኽቡ ወይ ኣብ ታሕቲ ዘሎ ሊንክ ብምጥቃም ትምህርቲ መጽሓፍ ቅዱስ ክትምዝገቡ ከም እትኽእሉ እንዳሓበርና ከምኡ ድማ ዓርብን ቀዳምን ናይ ቃል ኣምላኽ ትንቢት ምንጋፍን ፈውስን አገልግሎት ስለዘለና አብዛ ብስክሪን ዘሎ አድራሻ ገርኩም በአካል መጽሐፍ ክትካፈሉ በክብሪ ንዕድም ከም እውን በሐዋርያን ሽም ዝተዳለው መጽሐፍትን ሲዲታትን ንምርካብ በዛ ብስክሪን ዘሎ ቴሌፎን ቁጥሪ ይርከቡና እዚ ናይ ጸጋ አገልግሎት ናብ ብዙሓት መታን ክበጽሕ እጃምኩም ብምርካት ተኻፋል እዚ በረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሓቢርኩም ዓየት መታን ክትኮኑ ኣብ ኬብሮን ፓርትነርሺፕ @gmail.com ብምጽሓፍ ወይ በዚ ኣብ ስክሪን ዘሎ ቴሌፎን ረኸቡና ንስኻትኩም ብሩኻት ይኹን።